አሸባሪው ህወሓት ወልዲያ ዩኒቨርሲቲ ላይ ከፈጸመው ዝርፊያ በተጨማሪም በቀረው ንብረት እንኳን ስራ እንዳይጀመር አድርጎ አውድሞታል ሲሉ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ገለጹ። ሚኒስትሩ የሽብር ቡድኑ ከፍተኛ ውድመትና ዝርፊያ ያደረሰበትን የወልዲያ ዩኒቨርሲቲን ጎብኝቷል። በጉዳዩ ላይ ዝርዝር አለን ወንሸት አዳሙ እንደሚከተለው ታቀርባለች። አሸባሪ ህወሓት ወልዲያ ዩኒቨርሲቲ ላይ ከፈጸመው ዝርፊያ በተጨማሪ ዩኒቨርሲቲው በቀረው ንብረቱ እንኳን ስራ እንዳይጀምር አድርጎ ማውደሙን በተደረገው ጉብኝት ተረጋግጧል። የሽብር ቡድኑ የዘረፈውን የዩኒቨርሲቲውን ንብረት ጭኖ ሲወስድ መውሰድ ያልቻለውን አገልግሎት እንዳይሰጥ አድርጎ አውድሞታል። ይህን የተመለከቱት የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው የዩኒቨርሲቲው ውድመት የሽብር ቡድኑ አባላት መንግስትን ወይንም ፖለቲከኞችን ሳይሆን ህዝብን አምረው የሚጠሉ ህዝብና የህዝብ ሆነን ሁሉ ከመጥፋት የማይመለሱ መሆናቸውን ያሳየ ነው ብለዋል። አሸባሪው ቡድን ወልዲያ ዩኒቨርሲቲን ጨምሮ በደረሰበት ሁሉ የፈጸመው ድመትና ዝርፊያ ቆም የለታለው የሚለው የትግራይ ህዝብ ሲያፍርበት የሚኖር ጥፋት መሆኑንም ተናግሯል። በዚህ ደረጃ በህዝብ ላይ የከፋ ጥላቻ ከተጠናወተው የሽብር ቡድኑ ተግባር ለቀጣይ ትምህርት መውሰድ ይገባል ያሉት ሚኒስትር ገዱ ዩኒቨርሲቲውም ከቀደመው በተሻለ ሁኔታ መልሶ ይገነባል ብለዋል። ንብረቱም ወስደዋል። ዩኒቨርሲቲውም የቀረውን ንብረት ይዞ ስራ እንዳይጀምር አውድመውታል። በዚህ ደረጃ የከፋ ጥላቻ መንግስትን ወይ ፖለቲከኛን ወይ የሆነን ኃይል ሳይሆን ህዝብን እንደ ህዝብ አምረው የሚጠሉ ለማጥፋት የሚንቀሳቀሱ ለማጥፋት ወደ ኋላ የማይመለሱ ፍጥሮች መሆናቸውን ነው እዚህ ያሳዩን ማለት ነው። ዋናው ጉዳይ ይሄ ዩኒቨርሲቲው በተሻለ ሁኔታ ይሰራል፣ እኛ ደህና እንሁን፣ ሰው ደህና ይሁን፣ አገር ደህና ይሁን፣ በተሻለ ሁኔታ የሚሰራ ይሆናል። ነገር ግን ከነዚህ ክፋተኞች ከፈጸሙት ድርጊት ተነስተን ወደፊት በበቂ ሁኔታ መማር ተገቢ ነው የሚል እምነት አለ። የሰሜን የደቡብ ወሎና የኦሮሚያ ልዩ ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስም ጦርነት በተካሄደባቸው አካባቢዎች ውድመት ይኖራል፣ ነገር ግን በዩኒቨርሲቲው ላይ የደረሰው ተመር ያለው ከሚል አካል የማይጠበቅ ነው ብለዋል። የሽብር ቡድኑ ተግባር ምንም ግብ የሌለው ነው ያሉት ብፁዕነታቸው ይህንን ውድመትና ጥፋት አዲስ አበባ የሚኖሩ የትግራይ ተወላጆች መጥተው በአይናቸው ቢመለከቱ ሚዛናዊ ፍርድ መስጠት ያስችላል ብለዋል። የትግራይ እናት ላከችን ያለው የጥፋት ኃይል የፈጸመው ድርጊት እውነት የትግራይ እናቶች ፍላጎት ነው ወይ ሲሉም ነው የተናገሩት። ለአንድ ተማርኩ ለሚል አካል ይህን ስራ ሲሰራ ውጤቱ ምንድን ነው? ግብ እኮ ሊኖረው ይገባል። እንደው ቢያንስ አንዱን ጎድች አንዱን እጠቅማለሁ ሲባል ነው ማፍረስ የሚገባው። እና እኛ ከዚህ በላይ ሰው አጥተናል። በእናት በእህት የተደረገውን ነገር ስላየን ምንም ላይሆን ይችላል፣ ግን እንደ ሰው ሰውኛው ይህም የሚያስገርም ነው። እኔ እንደው ወደፊት እግዚአብሔር ቢፈቅድ አመራሮቻችን እግዚአብሔር ከእናንተ ጋር ሆኖ ሁኔታዎችን ወደ በጎ ነገር ቢያመጣ ይሄ አሁን ያየነው ነገር ሁሉ ሳይጠራረግ እንደ በአዲስ አበባ ያሉ የትግራይ ተወላጆች መጥተው ቢያዩ እንደው ሚዛናዊ እንድንሆን ንግግራችን ሁሉ ሚዛናዊ እንዲሆን የትግራይ እናቶች መጥተው ቢያዩት የትግራይ እናት ላከችኝ ያለ ኃይል ይህንን አድርጓል። በእውነት የትግራይ እናት ይሄ እንዲሆን ፈቅዳለች? አላማው አቋሟ ነው ወይ? በፍጹም ይሆናል ብለን አናምን። እንደው ይሄ ነገር ተሳክቶልን ማየት ቢችሉ ያለፉት ወራት አሸባሪ ህወሓት ካደረሰብን ጉዳት በላይም እስላም ክርስቲያኑ በአንድነት የቆምንበት ለቀጣይም ትምህርት ያገኘንባቸው ነበሩ ያሉት ደግሞ የወልዲያ ከተማ የሰላም ኮሚቴ አባል ሀጂ ያሲን እንድሪስ ናቸው። ሀጂ ያሲን የሽብር ቡድኑ ወራሪዎች የፈጸሙት ክፋት ዝርፊያና ውድመት ከሰው ልጅ የማይጠበቅ ነው ብለውታል። ከጎዱን የበለጠ ግን የተማርንበት ወቅት ነው። ይህን ወቅት የአምስት ወር ጎርተውናን ቁስ ወስደዋል። እኛን ግን አንድ አድርገዋል። እስላም ክርስቲያን በሃይማኖት ሳንከፋፍል ማንኛውም ሃይማኖት እዚህ አድርሰውናል። ለእኛ ትምህርት ነው። ለእኛ ለወደፊትም ጠንካሮች ሁነን ነው መቀጠል ያለብን። አጠንክረውናል። የእነሱን ክፋት ለመግለጽ በዚች ወቅትና በዚህ ጊዜ የሚያልቅ አይደለም። ይሄ ነው መጨረሻውን ብለን የምንገልጸው ነገር አይደለም።
አሸባሪ ህዋት በወልዲያ ዩኒቨርሲቲ ላይ ከ6 ቢሊዮን ብር በላይ የሚገመት ውድመት እንዳደረሰበትም ታውቋል።